ፈጣርሞ ይኹር ኩሐነሎ ይኹር ኩሐነሎ ይኹር ኩሐነሎ ይኹር ኩሐነሎ ይኹር ኩሐነሎ አታታነሞ ይኹር ኩሐነሎ ሰላም ጤና ይስጥልኝ እንደምን ዋላችሁ የትግራይ ሚዲያ ኔትወርክ ተከታታዮች የዛሬው ፕሮግራሜ ከሌላው ፕሮግራም ለየት ያለ ዛም አጠር ያለችም ናት ከጀርባ የምትወያቸው እናት የትግራይ እናት አደይ ደጋ ይባላሉ አደይ ደጋ በተምቤን የሚኖሩ የሰማዕታት እናት ናቸው አደይ ደጋ እንደማንኛውም የትግራይ እናት በትጥቅ ትግሉ ልጆቻቸውን ወደ ትግል የላኩ እናት ናቸው አዲህ ደጋ በትግሉ ምክንያት ልጆቻቸውን ስላጡ በአሁኑ ሰዓት በደህንነት የሚኖሩ የሚረዳቸው የሌላቸው እናት ሆነው ቀርቷል ህወሓቶች ብዙ ጊዜ የትግራይ ህዝብና ህወሓት አንድ ናቸው ይሉናል እኛ ደግሞ የትግራይ ህዝብና ህወሓት አንድ አይደሉም እንላለን ምክንያቱም ህወሓት የጥቂት ሰዎች በአንድ ቤተሰብ የተሰባሰቡ የተጋቡ በዝምድና እና በኔትወርክ የተሳሰሩ የጥቂቶች የዘራፊዎች የማፊያዎች ቡድን ፓርቲ ነው ብለን እንከራከራለን ህወሓቶች በሁሉም የኢትዮጵያ ክፍል ብዙ ሀብት ያላቸው ሀገር የዘረፉ ልጆቻቸው በውጭ የሚያስተምሩ ለመታከም ሲፈልጉ ውጭ ሀገር የሚሄዱ ሲሆኑ የትግራይ ህዝብ በተለይ ደግሞ እንደነ አደይ ደጋ ያሉ የትግራይ እናቶች ልጆቻቸው በትጥቅ ትግሉ መስዋዕትነት የከፈሉ በድህነት የሚኖሩ የሚበሉት የሌላቸው የሚበሉትን አጥተው ለትግራይ ህዝብ ድረስልኝ ያሉ እናቶች ናቸው እንግዲህ አደይ ደጋን አብዛኛዎቻችሁ እንደማታውቋቸው እርግጠኛ ነኝ ልጃቸው ብርሃነ ጋን ነው ግን በደንብ ታውቁታላችሁ አጭሩ ታሪካቸው የመጀመሪያ አንደኛ ልጃቸው በትጥቅ ትግሉ መስዋዕት ሲከፍል ሁለተኛው ልጃቸው በባድሜ ጦርነት መስዋዕትነት ከፍሏል ሶስተኛው ልጃቸው ብርሃነ ጋን ነው ማለት ነው በሱዳን የሚገኘው የኢትዮጵያ የሰላም አስከባሪ ኃይል ለማዝናናት ተብሎ ከትግራይ ወደ ሱዳን በአውቶቡስ እንዲሄዱ ከተደረጉ የትግራይ የኪነት አባላት ውስጥ መንገድ ላይ ባጋጠማቸው አደጋ ከኪነት ቡድኑ ከሞቱት 9 ታጋዮች አንዱ ብርሃነ ጋኑ ነው ይህ ማለት ህወሓቶች ገንዘብ የለንም ብለው ከትግራይ ወደ ሱዳን በባስ እንዲሄዱ ያደረጓቸው የትግራይ የኪነት ቡድኖች 9ኙ መንገድ ላይ ባጋጠማቸው አደጋ ወዲያውኑ ህይወታቸው አልፏል ከ9ኙ አንዱ ብርሃነ ጋኑ ነው ለማንኛውም የአደይ ደጋ ልጅ ታጋይ ብርሃነ ጋኑ ለማታውቁት ይሄን አጭር ቪዲዮ ተመልከቱትና ልጃቸው ማን እንደሆነ ማወቅ ትችላላችሁ እንገርን እንዶ አለፋን ሀቁ ክፉቶ ምዳህራን አያይና ወሆይ ዳብሻይ አያይና ወሆይ ዳብሻይ ሎሚ በተጽባህ ያቃቱ ንዜ ልበይ ካብዝፃናቱ ሴት ነግርኒ ካቡ ባሓቱ ዳጊድ ባሓቱ ኣብነትናቱ ካብቲ ጅግንነቱ በዓል ኪዳነ ዓበነ ጅግናይ ነይሩ ወያናይ እቲ ጀሚርኪ ካውስሩ ሁላትኒ ታሪኩ ተደብ
ጎራዴ ህዝብና ናፍ ሰፈር ከአጡ ዘበት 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 ዩ ጎራዴ ህዝብና ናፍ ሰፈር ከአጡ አብ ደግ ገዙ ብኽብሪ ሐሊፉ የኸን ሐቂ ጥሩ እንግዲህ እቺን አጭር ቪዲዮ አይታችሁ የሳቸው ልጅ ማን እንደሆነ በደንብ የተገነዘባችሁ ይመስለኛል። ብርሃነ ጋኖ በትግሉ ከበርሃ ጀምሮ እስከ አውሮፓ አሜሪካ ድረስ ለህወሓት የኬንያ ባል ከፍተኛ ሚና የተጫወተው ብዙ ገንዘብ የሰበሰበው ብዙ የትግራይ ዲያስፖራዎችን ሞቢላይዝ ያደረገ የማይረሳ ታሪክ ንገርን እንደው ሐለፋ የሚል ዘፈንም የዘፈነ ወይም የተጫወተ ታጋይ ነው። በነገራችን ላይ በትግራይ ውስጥ አዲህ ደጋን የመሰሉ ብዙ የሰማታት እናቶች አሉ። ሰማታት ስንል በሁለት ነው የምንከፍላቸው። የመጀመሪያዎቹ በትግሉ መስዋዕትነት የከፈሉ በጦርነቱ ከደርግ ጋር በተደረገ ጦርነት መስዋዕትነት የከፈሉ ሲሆኑ ሌሎች የተቀሩ ሰማታት ደግሞ በህወሓት አመራሮች የተረሸኑ ናቸው። የትግራይ ኪነት ቡድን ከትግራይ ወደ ሱዳን በመኪና እንዲጓጓዙ ከተደረጉ በኋላ አደጋ ከደረሳቸው በኋላ ኢቲቪ ይሄንን አደጋ በዜና መልክ አቅርቦት ነበር። ለዛውም በአማርኛና በትግርኛ። ለማንኛውም በዛ ጊዜ ኢቲቪ ስለነዚህ የትግራይ ኪነቶች ያሰራለፈውን ዜና እስኪ እናዳምጠው። አሁንም እናልፈው ወደ ደረሰን የሐዘን መግለጫ ዜና ይሆናል። የሱዳን መንግስት ባደረገው ግብዣና የኢፌድሪ የባህልና ቱሪዝም ሚኒስቴር ባስተባበረው ጉዞ ከትግራይ፣ አማራ፣ ደቡብና ኦሮሚያ ክልሎች ተውጣጥተው ወደ ካርቱም ሲጓዙ በነበሩ አርቲስቶች ላይ የመኪና አደጋ ደረሰ። በአደጋውም የዘጠኙ ህይወት ወዲያውኑ አልፏል። ከነዚህ መካከል ደርግን ለመጣል በተደረገው መራራ ትግል የተሳተፉና ከድል በኋላም ህብረተሰቡን ለልማት በማነሳሳት ከፍተኛ አስተዋጽኦ ያደረጉ ይገኙበታል። ታጋይ ብርሃነ ጋኖ፣ ታጋይ ለተመስቀል ገብረ ህይወት፣ ታጋይ ብርሃነ ገብረ ህይወት፣ ታጋይ ብርሃነ ኩናማ፣ ታጋይ ኃይለ ገብረ ስላሴ፣ ታጋይ ተክኤ ተስፋ ማርያም፣ ሀፍቶም ገብረ ማርያም፣ ብርሃነ ገብረ ሚካኤልና አሸናፊ መንግስቱ በአደጋው ህይወታቸው አልፏል። 17ቱ የቡድኑ አባላት ደግሞ ከባድ የመቁሰል አደጋ ደርሶባቸዋል። አደጋው ከተከሰተ በኋላም የኢፌድሪ መከላከያ ሰራዊት ሁለት ሄሊኮፕተሮች ተጎጂዎችን ወደ ህክምና ጣቢያ በማድረስ ከፍተኛ ሚና ተጫውተዋል። ይህ በእንዲህ እንዳለ በደረሰው አደጋ የባህልና ቱሪዝም ሚኒስቴር፣ የኢፌድሪ የሀገር መከላከያ ሚኒስቴር፣ የኢህአዴግ ምክር ቤት ጽህፈት ቤት፣ የትግራይ ክልላዊ መንግስት፣ የአማራ ክልላዊ መንግስትና የክልሉ ካቢኔ፣ የኦሮሚያ ክልላዊ መንግስት፣ የደቡብ ክልላዊ መንግስት፣ የሐረሪ ክልላዊ መንግስት፣ የህዝባዊ ወያኔ ሐርነት ትግራይ ጽህፈት ቤት፣ የብሔረ አማራ ዲሞክራሲያዊ ንቅናቄ ማዕከላዊ ኮሚቴ እንደዚሁም የትግራይ ክልል ምክር ቤትን ጨምሮ በርካታ ተቋማት የተሰማቸውን ሐዘን ገልጸዋል። የአርቲስቶቹ የቀብር ስነ ስርዓትም ከነገ በስቲያ በመቀሌ ገብርኤል ቤተክርስቲያን ይፈጸማል። የኢትዮጵያ ሬዲዮና ቴሌቪዥን ድርጅትም በአርቲስቶቹ ሞት የተሰማውን ጥልቅ ሐዘን ይገልጻል። የሚያሳዝነው ግን እነዚህ የትግራይ ኪነት ቡድን አደጋ ካጋጠማቸው በኋላና ከሞቱ በኋላ የትግራይ ክልል ፕሬዝዳንት የነበረው አቶ አባይ ወልዱ ሄሊኮፕተር ይዞ እዛው አደጋ የገጠማቸው ቦታ ድረስ ሄዶ ሬሳቸውን ጭኖ በቀሌ መምጣቱ ነው። በአንጻሩ ግን ልማታዊ አርቲስቶች ከአዲስ አበባ ሽሬ ድረስ በአውሮፕላን ተጓጉዘው፣ ያም በህወሓት ወጪ ማለት ነው፣ ከዛም ደደቢት ሄደው ከደደቢት ሽሬ፣ ከዛ ከሽሬ መቀሌ ድረስ በአውሮፕላን፣ ከመቀሌም ጥሩ የራት ግብዣ ተደርጎላቸው ደረጃውን በጠበቀ ሆቴል አርፈው ጥሩ ምግብ በልተው ጠጥተው ከከፍተኛ ከህወሓት አመራሮች ጋር ሲጨፍሩ ሲዝናኑም አይተናል። ከዛውም በአውሮፕላን
ተጭነው አዲስ አበባ ድረስ ተመልሷል። በ2006 ዓመተ ምህረት በኢትዮጵያ አቆጣጠር ማለቴ ነው የትግራይ የሰማዕታት እናቶችን ለመርዳትና ዘለቄታ ያለው እርዳታ እንዲደረግላቸው ተብሎ አንድ ጊዜ የገቢ ማሰባሰቢያ ተደርጎ ነበር። እነዚህ በትግራይ የሰማዕታት እናቶች ስም የተደረገ የገቢ ማሰባሰቢያ በቁንጮነት የሚመሩት አቦይ ስብሐት ናቸው። ምንም እንኳን ያኔ የመጀመሪያ ጊዜ የገቢ ማሰባሰቢያ ተብሎ የተወሰነ ብር ገቢ ቢደረግም ከዛ በኋላ ግን ኢፈርት ራሱን የቻለ እርዳታ እንደሚያደርግ ቃል ቢገባም እስከመጨረሻ ግን ሊጓዝ አልቻለም። አቦይ ስብሐት እንደተለመደው በዛ ምላሳቸው የትግራይ እናቶች ውለታን ከገለጹ በኋላ እስከመጨረሻ ማለትም ዘለቄታዊ እርዳታ እንደሚያደርጉ በራሳቸውና በኢፈርት ስም ቃል ቢገቡም ይሄውም ቃል ሆኖ ቀረና አንዴ ደጋና የመሳሰሉ የትግራይ ሰማዕታት እናቶች አሁንም በችግር ላይ ይኖራሉ። አጥቃው ቃል ህዝብ ትግራይ ሮይ እጃም ዘነበረና አዴታት ስድራ ስዋት መንባብሮን በዘላቀነት ዝለወጠሉ ባይታክ ፍጠር ከምዝግባት ሐቢሮ ምስካናን አኸ በዝብር ርእሲ ስራለው መታኸበቶተን መረቃ ቪሲድ እንደማ በአዲስ አበባ ተኸይድሎ ሪፖርተርና ሲሳይ በሪሁ ትርጉሙ ባጭሩ ይሄን ይመስላል። በትጥቅ ትግሉ ትልቅ ሚና የነበራቸው የትግራይ የሰማዕታት እናቶች ኑሯቸው በዘላቂነት ለመፍታት ሊሰራበት ይገባል። ምስጋና ላንቺ በሚል ቃል የትግራይ የሰማዕታት እናቶች ለዘላቂ መፍትሄ እንዲያገኙ ህዋት እንደ ፓርቲም መስራት አለበት። ወኔው እተናደታት ጸራፋሽታው ስርዓት ደርጋብ ተገበረ መርር ብለታው ቃልሲ ህዝብ ትግራይ ደቁን መስዋዕት በመውፋይ ታሪኻው ዓወት ንኸመዝግብ ዝገበራን ስድራሱ ዋዕትንየን አብተ ሰነ ስርዓት ተረኸው ነበር ተጋራ ላይ ስብሐት ነጋ ግደ ተጋሩ አደታት ደቀን መርቀን ናብ ቃል ስምስና ይጥራ ሐይነብረን ድጽሒተን መሰረት ወድብ ህወሓት ውን የኔረን ኢሎም የእናቶች ሚና በትግሉ እንዳየነው ልጆች በመሸኘት ብቻ ሳይሆን ተጋድልቲ ካቦታና ቦታን ትንቀሳቀሱ ዝቅበረኦም አዴታትን ህፃውንትን እዮም ኔሮም ኃይሉ ድብ ኢዲዮ ክፈርዝ ኸአለውን በዴታት ዘይተሐለለ ጻዕሪዩ ህዋሕት መሰረቱ ህዝቢ ብምግባሩ ንኢዲዮ ካብ ህዝቢ ክንጸል ገይሩ አዴታት ንደቀንን ሰውተንን ናብ ቃል ስምስና ይጥራሕ ዘይኮነስ ዕድቂ ዓቀይቶት ብምፍታሕ መሰረት ውድብና ኮይነን ሰሪሐን እየን። ቅድም እንደገለጽኩላችሁ አዴህ ደጋ ምናልባት ልጃቸው ብርሃነ ጋኖ በጣም ታዋቂ ዘፋኝ ስለሆነ ሰው ሁሉም ስለሚያቃቸው ያኔ ልጃቸው ከሌሎች 8 የትግራይ ኪነት ቡድን አደጋ ደርሶበት ትግራይ መቀሌ ውስጥ ብዙ ሰው ከቀበራቸው በኋላ በቀብሩ ስነ ስርዓትም ብዙ ሰው ስለያያቸው ብዙ ሰው ስለሚያቃቸው እንጂ አዴህ ደጋ ልጃቸው ሌላ ሆኖ ቢሆን ኖሮ አሁን ሚረዳቸው አጥተው እየራባቸው ሚኖሩ እናት ይሆኑ ነበር ማለት ነው። ለማንኛውም ለዚሁ አጋጣሚ በመላው ዓለም የምትገኙ የትግራይ ልጆች የብርሃነ ጋኖ እናት አዴህ ደጋን ለመርዳት ያደረጋችሁትን ጥረት በዚሁ አጋጣሚ ለማመስገን ፈልጋለሁ። አዴህ ደጋን ለመርዳት እርዳታው ከመላው ዓለም የተሰባሰበ ነው። ከሀገር ውስጥ፣ ከአረብ ሀገር፣ ከቻይና፣ ከአሜሪካ፣ ከአውሮፓ እዛም ከአውስትራሊያ ብዙ ገንዘብ
ተሰብስቦላቸዋል። በአጠቃላይ ስካውን ድረስ ወደ 300 ሺህ ብር ገቢ ተደርጓል። በሳቸው ባንክ ስም በተከፈተው ገንዘቡ ገቢ ተደርጓል። ኩምለይ አ ሙሉ ህውኒ በጽህንንዮ ተምደቀ ይተዋረኹ ይበላል ይሐንቻ ወ ኸብልዳኹ ዚያን ማናቴ ካብኪዮት ዝባል አዲ ኪዮት ዝባል ካወጻይ ደቀን አዋጽዮም 20000 ቅርሺ ተጋሩ ነበርቲ ኪዮት ሰላም ትባል ሐፍትና አተሐባቢራ ሊኻትለኒ አሞ 20000 ቅርሺ ዩ ይቀበላኒ እሺ ደምደቀ ለምለም ኩሉ አ ወ ናየምሩ አማ ምእለት ካል ጽቡቁዩ ሻዕመ ጥረሽቱ ዘይጥረሽ ይሃቦ አሜን ኩፉ አይርአዩ ናአይንብሉ ጋነለ ኸሰሪህ ካለ ኸምሰአቶ ተጋዲድ ወስ ትወልደ ርሕስ ክብረት ያበልና አበ ክዩት ትነብሩ ተጋሩ አበ ለበርቲ ክዩት ማህበር ተጋሩ ክዩት ሰላም መታባሩ ለሰዓቱን 20000 ነው ማህደጋ አደብራነ ጋር ነው አይበየለኸነውን ገንዘብኩም ይባርክ ይላልዋ እድመንጠነና ያቆ ወደ ትብካ ተጋሩ ያንኔና ረህስ ይሆኑ ለይጥረሽ እንጀራ ይሐቁ ንስኻው አይዮን ያሁን ሻውን መርከዘኒና አይዮን ለመንለው እዚህ መጀመሪያ ይንበር ንቡና ኮነን ይንበር ሁሉ ጊዜ ጎነኒና ብርሃነ ጥራ ሆነ ወሊደን ለናውን ደቀኒና ይለመንኔው እሺ እሺ ዘም ደቀይ ለምለብ ይኹኑ ለይጥረሽ እንጀራ ይሐቦ ጾየ ባጥብካ ንስኻውን ለምለብኩ ክብረት ያውኩም ማህበር ተጋሩ ነበርቲ ክት ማህበር ለማማይ ደጋዝ ጋርኩሞ ያቀንደልና ናውን አረክበልኹ አነውን حقي غنزك مبارك سلام يا زحيو هو زين ولادي القديم كشاف زال عدمان كيطمي يا اخي عرقك نبراش الله حقك صبيو على الواي قنيل هو تجراي الناتوج نورو انغدي يهن يمسلا اهونم لهوات نموتالن لهوات امراروچنا لجوچاچو مسواتنت انكفلالن متلو يا تجراي لجوچ كالاچو طافنتاچو من اندهونه ماوقو تغبي يمسلنيا የትግራይ ከህዋት በፊት ኖሯል በህዋት ጊዜም ኖሯል ከህዋት በኋላም ይኖራል ስለዚህ የኛ የትግራይ ልጆች የመጀመሪያና የመጨረሻ ጣላት ህዋትና ህዋት ብቻ ነው ይፈርት የትግራይ ህዝብ ከሆነ አዲህ ደጋ የሚደርሳቸው ብር የለም ወይ ሌላውን መላው የትግራይ ህዝብን ተውትና በትግሉ ጊዜ ልጆቻቸውን ያጡ የትግራይ እናቶች በአሁኑ ሰዓት በሰባዎቹ በሰማንያዎቹ እድሜ የሚገኙ የትግራይ እናቶች ከይፈርት የሚደርሳቸው የጥሮታ የልጆቻቸው እንኳን የላቸውም ወይ በዚሁ እርዳታ የበኩላችሁን ያደረጋችሁ በሙሉ በዚሁ አጋጣሚ ማመስገን እወዳለሁ በተለይ ይሄንን ወን እንዲሆን ያደረከው በፌስቡክ ጓደኛችን የሆንከው ዳንኤል በዚሁ አጋጣሚ አመሰግናለሁ መልካም ቀን